ሰላም ጤና ስጥልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ ብቅ የሚለው ኪያሾ ጀምሯል። የባለፈው ሳምንት ፕሮግራማችንን ተከታትላችሁ ሐሳባችሁን መክራችሁን ስላካፈላችሁን ጅጋር ጋር መሰግናችኋለሁ። የዚህንም ሳምንት እንደዚሁ ተከታትላችሁ ስክሪኑ ላይ ባለው የስልክ አድራሻ ሐሳባችሁን መክራችሁን እንድታካፍሉን በዚያው አጋጣሚ ጥሪ ማቅረብ ፈልጋለሁ። ባሳለፍነው ሳምንት እንደምታስታውሱት ሐዋርያው ዳንኤል ጌታቸውን እዚህ ጋብዘን ከህያው ተስፋ የታምራት ዓለም አቀፍ አገልግሎት በተለይ ከሐሳብ ከስሜት ከፍላጎት አንጻር የተለያዩ ሐሳቦችን ስናነሳ ነበረ። የዛን ክፍል ሁለት እንዲሁም ደግሞ ስለሳቸው የተወሰኑ ሐሳቦችን እያነሳን ቆይታ እናደርጋለን። በዚህም ሳምንት እንደዚሁ እንደምትጠቀሙበት በጣም አምናለሁ። አብራችሁን ቆዩ። አፖስትል ሁለተኛው ሳምንት ነው እየተከታተሉን ያሉት እና ምናልባት ባለፈው ሳምንት እየተከታተሉን ያልሆኑ ሰዎች ዛሬ ምናልባት ድንገት ከመጡ ባለፈው ሳምንት ስለ ሐሳብ አንስተን ነበርና ሰው ሐሳቡን ነው የሚሆነው ሐሳብ ነው የሚመራው የሚል ነገር አንስተናል። እንዲሁም ደግሞ በተለይ ከስሜት ጋር ተያይዞ ለአንድ ነገር ጥልቅ ስሜት እንደሚያስፈልግ አንስተናልና በተለይ ደግሞ ከፍላጎት ጋር ያነሳነው ነገር አለ። ዲዛይር ለአንድ ነገር በደንብ የሆነ ፍላጎት መኖር ግብ እንደሚያደርሰን እስቲ በዚህ ሳምንት እንድናይ የምፈልገው ባጭሩ ምንድነው እነዚህ ሶስቱን ነገሮች አያይዞ ሰው ጎል እንዲኖረው ስኬት እንዲኖረው አሁን ካለንበትም ሲቹዌሽን አንጻር እንዴት እንምራ፣ እንዴት እናያይዛቸው፣ እንዴት አንድ ላይ አድርገን ለስኬት እናብቃቸው? እነኚህ ሶስቱ ወሳኝ ቢሆኑም ሌላ አንድ አለ። ያ ምን ይባላል? ግምት የሚባል ነው። ክርስቲያን ትልቅ ሀብት ተሰጥቶት ሳለ ያንን ሀብት ሉዝ ያደረገ ነው። ያ ሀብት ደግሞ ግምት ነው። ምክንያቱም ኢቭን አሁን እኔ እናንተ ቁጭ ብለን ስናወራ ጌታ እዚህ ቤት አለ እንላለን፣ መላእክቶች አሉ እንላለን፣ ቅዱሳን መናፍስቶች አሉ እንላለን። መጽሐፉ እንደሚለው አስር ሺህ አለ ማበበቅ ይህ ነው። አሁን በአብ ቀኝ ነን ያለ ነው እንላለን። እንደገና መሰብሰቢያ ተራራ አለ፣ ኪሩቤሎች አሉ። ይሄ ሁሉ ግምት ነው። አእምሯችን በግምት ውስጥ አስኪዶት መንፈሳዊ ዓለምን ኮንታክት ያደረገበት ነው። ስለዚህ በዚህ በግምት ዓለም ውስጥ እንደምንኖር ካላወቅን ቪዥን ወይም ደግሞ ትኩረት ወይም ግብ የሚባል ነገር የለንም። ግምቱ የተበላሸ ሶሳይቲ ውስጥ ስላለን ዘረኝነትን እናያለን፣ ጥላቻን እናያለን። በጣም የሚገርም እኔ አሁን እንበልና ጉራጌ ነኝ ልበል፣ አንተ ደግሞ ኦሮሞ ነህ ልበል፣ እኔ ደም ብፈልግ የማንን ነው መወስደው? ያንተን ነው። ስለዚህ የሚገርመው ነገር በእኔና በአንተ መካከል ዲኤንኤ ውስጥ ምንም ልዩነት የለም ማለት ነው። ሰርቫይቭ ለማድረግ የኔን ህይወት ለማስቀጠል ያንተ ደም ነው ያስፈልገኝ። ግምቴ ግን የሚገርመው ነገር ኦሮሶ ኦሮሞ ነው ብል እቀራለሁ። ይህ ግምቴ ነው። ባይ ዘ ወይ ኦሮሞ የሚሆንከው ግምት ነው፣ ጉራጌ የሚሆንከው ግምት ነው፣ አማራ የሚሆንከው ግምት ነው፣ ትግሬ የሚሆንከው ግምት ነው። ኦል ኢን ኦል ላይፍ ላይ በግምት ነው የኖርከው። ማን ያውቃል? እስቲ መጨረሻን እስቲ የኦሮሞን መጨረሻ ንገረኝ ብለህ ዝም ብለህ ገምተ ያ ግምት ነው እየመራን ያለ ነው እና የሚያሳዝነው ይሄ ነው። በግምት ግምታችን ኔጌቲቭ ቶት ላይ ሆኖ ነው ዛሬ የሚያራክሰን፣ የሚያገዳድለን፣ የሚያጠላላን። እንትናችንን ጉልበታችንን እንዳንጠቀም ካደረጉ ነገሮች ውስጥ ይሄ ግምት ላልተፈለገ ምኞት ውስጥ ነዳን። ዲድ ዩ ሲ ናው? ላልተፈለገ ግምት ነው እኮ ይገፋን፣ ግምት ነው ወደዚህ ነገር ውስጥ የከተተን። ስለዚህ ግምት የሚባለው መስተካከል ያለበት የህይወት መስመር ነው። ግብን ለማውጣት ስትል ግምት የሚባለው ነገር ወሳኝ ነው። ስለዚህ ግምቱ የተበላሸ ሶሳይቲ ውስጥ ነው ያለን፣ በፈውስም ይሁን በምንም። አንዳንድ ሰው መጥቶ እኔ ይሄ አጋንንት አይለቀኝም ይላል። አውቃለሁ እንደማይለቀኝ እርግጠኛ ነኝ ይላል። ገና እንዴት ትንጸለየት ነጻ ታወጣዋለህ? ይሄኛው ገብቷል። ዩ ሃቭ ቱ ቲች ሂም ይሄ ግምት የሚባል ላይፍ እንዳለክ እንዴ መንግሥተ ሰማያት አለ ብለን እኮ ምንከራከር እኮ በግምታችን ሌላ ምን አለ? እስቲ ንገረኝ። ሄዳል እግዚአብሔር አለ የሚባል የት አይተው ታውቃለህ? እኔ በበኩሌ እግዚአብሔር ነው የተጻፈልንን አምነን እምነታችንን በዛ ነገር ላይ ስላስቀመጥን ይሄ አሁን የምትለን ነገር እንገምታለን፣ ግምት አለን፣ በቃ ይሄ አለ የሚል
የተረጋገጠ ነገር አለን ብለን እንላለን። ይሄንኑ ግምት ለመልካም መቀየር ይሄንኑ ግምታችንን ለሌሎች ለምናደርጋቸው ማህበራዊ ነገሮች ተግባራዊ ነገሮች መቀየር ያንን ይመስለኛል ያንሳነ ኤግዛክት ዩ ካን ዱ ኤኒቲንግ ነው ያለው። ምክንያት ሁሉ ማድረግ ትችላላችሁ ምን ማለት ነው? አንሊሚትድ ሆነ ነው ወይም ደግሞ ፈጽመ ሊሚትድ ሆነ አልተፈጠርክም። እግዚአብሔር የፈለከውን ነገር ማሰብ ትችላለህ። እበራለሁ ብሎ አሰበ አውሮፕላን ሰራ ኖ መኪና እነዳለሁ ብላ አሰብክ መኪና ነዳ። ግምትክ ኖ እኔ አደጋ ይደርስብኛል ስለዚህ መኪና አልነዳም ካልክ 50 ጊዜ ትፈተናለህ እንጂ መኪናት አትነዳም። ምክንያቱም ገና መኪናው ላይ ስትወጣ መንቀጥቀጥ ትጀምር። ግምትክ ተበላሽቶ ነው። ፍርሃትን የወለደው ከግምት ነው። ባይዘባይ ሰው ዛሬ መከራችንን የምናየው የጥላቻውም ምናምኑም ሁሉም ነገር ከፍርሃት የመጣ ነው። አሁን አንዳንድ ጊዜ የሚነገሩ ነገሮች በተለይ ይሄ ዛረኝነት በጣም የተለጠጠበትና የጎላበት ታይም ላይ ስለሆንን አንዱ ለአንዱ እንደ ስጋት የመታየት ነገር አለና ይሄ ራሱ የመጣው ይህ ከፍርሃት ከሆነ በቃ እንዲ ሊያርገኝ ይሆን እንዲ ሊሆን ይሆን እንዲ ድሮስ አርጎኝ ይሆን የሚለው ከሆነ የፍርሃት አባቱ ነው ማለት ነው። ፍርሃትን የወለደው ግምት ነው። ፍርሃት ባይዘው ኤግዚስት አያረግም። ኤግዚስት አያረግም። ልክ እንደ ጨለማ ነው። ብርሃን ሲመጣ የለም። ለምሳሌ የሆነ ሆረር ፊልም ብትመለከት ይፈራህ ልትመለከት ትችላለህ። ምፍጻሜውን ካወቅክ በኋላ ግን ስትመለከት ሌላ ሲፈራ ያስቃል። ኦሬዲ አውቀዋል አየ። ስለዚህ ስላላወቀ ጭንቅላት የምትፈራው የህይወት መስመር ነው። ይሄ ደግሞ ግምት ባይ ዘ ዌይ ፌዝን ይወልዳል። እግዚአብሔር መንግስተ ሰማያት ያስገባኛል በማ በኩል በክርስቶስ በኩል የዘላለም ህይወት እንደዛ ተቀምጧል። ምክንያቱም እግዚአብሔር ሰውን ሊፈልግ መጣ። ስለዚህ እሱ መጥቶ ሊያጣኝ አይችልም። እኔ ብፈልገው ላጣው እችላለሁ። ሮንግ መንገድ ልሄድ እችላለሁ። ስለዚህ እኔ መንገድም ህይወትም ነኝ ካለ እኔ መንገድ ነኝ ያለው። ስለዚህ ግምትክ ትክክለኛ በሱ ላይ ሆነና ጉዞ ጀመርክ። በራስ ላይ ሲሆን ግን ሮንግ ዌይ ልትሄድ ትችላለህ። እሱ ግን ፍጹም ነው ስለምትል መንገድ። ለዚህ ነው እግዚአብሔር ሃይማኖተኛ አይደለም ብዬ አስተምራል። የትኛውም ሃይማኖትም አይከተልም መሪም አይደለም። እግዚአብሔር መንገዱን የሚከተለው ነው። መንገድ ሌላው ይቀር ያቃል። የኔ ጌታ ብዬ ማምነው እኔ ጌታ የእግዚአብሔር ልጅ ስለሆነ ስለተጸነሰ ምናምን ሳይሆን እኔ ጌታን የምከተለው እውነትም መንገድም ህይወትም ነኝ ብሎ ስላለ ህይወት እሱ ከሆነ መንገድ እሱ ከሆነ እና ምን ምርጫ አለኝ? እውነተኛው መንገድ እኔ ነኝ ካለ ሌላው ቢቀር ሶስት ጊዜ ደርሶ መልስቷል። አባት ጋር ነበረ መጣ ተመልሶ ሄደ። ከዛ በኋላ ተመልሶ ለደቀ መዛሙርቱ 40 ቀን ከትንሳኤ በኋላ አስተማር። ከዛ ተመልሶ ሄደ። ስለዚህ ሌላው ቢቀር መንገዱን ያውቃል። ስለዚህ ሌሎቹ መንገዱን እኛም እዛ ስንሄድ እናቃለን ነው ያሉት። እስካሁን አልተመለሱ። ስለዚህ እሱ ግን ደርሶ እንደተመለሰ ስለምናቅ ለዛ ብየተከትየዋል። አየ ግምቴ ሪዝኑ አለው ይሄን ነገር ለማመን ለማመን ታንጀብል የሆነ ነገር አለው። ሌላውን ለምን አትከተልም ብትለኝ ማልከተልበት ምክንያት ብለ ይሄኛው በልጦ ስላገኘሁት እንጂ ሁለቱም ለኔ ሂስትሪ ነው። ሂስትሪው ግን ላይፍ እንዲሆን ግን በምን መጣ? በግምቴ ውስጥ ፈዋሽ ነው ሚለውን ግምት ሰጠ። ያስኩት ሲፈውስ አየሁት። ጻድቅ ነው ሲል እኔን ጻድቅ አድርጎና ሲል ሰላም ነው ሲል እኔን ሰላም ሰጥቶኛ ሳየ አየ ግምቴ እንዴት እንደሚያስተካክል። አሁን አንዳንድ ጊዜ ሰዎች ለምሳሌ ስለ ሀገራቸው ስለ አንዳንድ ነገርም ሲያነሱ ተስፋ የላትም ብለው ይገምታሉ። እና ሀገራቸው ተስፋ እንዳይኖራት ይሄ ግምታቸው ተጽዕኖ ያደርጋል ማለት ነው። ዴፊኒትሊ እሱ ብቻ ሳይሆን የምትሰማቸው ነገሮች ተምሰሙት ተጠበቁ አይደል እንዴ? ደግሞ የሀገር ተስፋ አንተ እጅ ላይ እንጂ ያለው ማንም እጅ ላይ የለም። እኔ ለምሳሌ እኔ በተሰለፍኩበት ጎዳና ለሀገሬ እየሰራው ነው ብዬ ነው ማምነው።
ይሄ ለውጡም ከመምጣቱ በፊት ስለሆነ እዚሁ ምድር ላይ ነበርኩት። ስለዚህ ለሀገሬ እየሰራው ነው። ለምሳሌ የቻይና ብድር አለባት ኢትዮጵያ ሲባል ምንም ነገር በሌለበት ቻይና እዳችንን ሰረዘች፣ እንደገና በጣም መሰረዝ ካቃታ ደግሞ አስተላለፈች፣ አሁን አጠይቀንም ብለን እንጸልያለን። ጾም ጸሎት ይዘን ጸለይን። ከዛ ከስንት ወራቶች በኋላ ዶክተር አብይ ሄደና ከቻይና ጋር ተለያየን፣ ሰርዘናል አሉ። ከዛ ወዲያውኑ ትንሽ እንደቆየ እየጸለይን እያለ ራሻም ብድር አለብን የሚል እንትን ሰማው ዩቲዩብ ላይ ብድር አለብን። አዎ ብድሩ ተሰረዘ ብዬ መጸለይ ጀመር። እንግዲህ ይሄ ነገር ምንም የተፈጠረ የለም፣ ሆኖ ተገኘ። አየ እኔ በተሰለፍኩበት ጎዳና ላይ ለሀገሬ አየ ምንድን ነው ምገምትላት እድገት፣ መውጣት፣ መከናወን ኢትስ አፕ ቱ ሚ። እኔ ትውልድን ለመድረስ የሚሆነኝ ነገር ማደግ አለባት ብዬ አመንኩ። ለካ ግምቴን ማስተካከል ያለብኝ እኔ እንጂ መንግስት አይደለም። አሁን ለምሳሌ አንድ እንትን አውጥቻለሁ። ይህንን ራሻ እንትን አደረገ ሲባል በዓለማችን ላይ አሁን ሀብታም ሀገር የሆነችው ጃፓን ናት። በዚህ በእንትኑ እና ጥሩ ኢኮኖሚ ላይ ያለች ምን አልኩ ባለጠጎች ሰምቻለሁ። በጣም ደስ የሚል ነገር ነው። ነገር ለድሆች ይሰጣሉ ይሰጣሉ። ያ ምክንያቱም መጽሐፍ ቅዱስ ለጻድቅ ባለጠጋ ንብረት ለጻድቅ ይሰጠዋል ስለሚል እኛ ኦኬ ድሆች ነን ኦራይት፣ ግን ምን እንሆናለን? ጻድቅ ነን። ስለዚህ ማከማቸት ያለበት ባለጠጋ ነው። ባለጠጋ አቅም ይኖረው ዘንድ ይላል መዝሙር 37 አቅም ይኖረው ዘንድ እግዚአብሔር ብልጥግናን ለሱ ያከማች እንዲያከማች ኃይል ይሰጠዋል ይላል። ኃይል ከሰጠው ለእኛ አይደለም ኃይል የሰጠው ማለት ነው፣ ለእነሱ። ስለዚህ ለእኛ ይስጡ፣ ገንዘብ ይስጡን። ብዙ ቢሊየን እያልኩ ጸለ በቀደም ሬዲዮ ሰማው ከሳምንት በፊት ማለት ሰማው። እኛ እንግዲህ ያው ቴሌቪዥን ስለሚያው ቆይቷል ከጸለይ ይህንን ጃፓን ሰጠች፣ የተላለፈም ስለሆነ ጃፓን ሰጠችን ገንዘብ፣ ጃፓን ሰጠችን ገንዘብ እያልን ጸለይን። 4 ሚሊዮን ነው 4 ሚሊዮን ከምናምን ዶላር ሰጠች ሲባል እሱና ያንሳል። ለአገሬ እየተናገርኩ ነው። አሁን ሌላኛው ደግሞ እያወራው ነው። ስካንዲቪያን በግብርና ሲስተም በጣም ጎበዞች ናቸው። መሬታቸው ባይመችም እንዴት አሰራራቸው በዓለም ላይ አንዱ ከሚባሉን እነኚህ ስካንዲቪያን ሀገሮችን አየውና አሁን ምን አልኩ ስካንዲቪያን ሀገሮች ኖርዌይ፣ ስዊድን፣ ፊንላንድ እና ዴንማርክ ምን እንዲያደርጉ ኢትዮጵያን በግብርና እንዲረዱ ብዬ አሁን እያወጭኩ ነው። ከዛ በኋላ ሊያሰለጥኑንም እነሱም የእርሻ ምናምናቸውን ይዘው እዚህ ምድር ግን እንደሚገቡ እነግርሃለሁ። አየ ምንድን ነው ሲባል ግምቴ ወደ ፌዝ ቀይሬው ፓርላማቸው ላይ አወራለሁ። አሁን ሞኝነት ሊመስል ይችላል፣ አለበለዚያ ጸሎት ለምን ጸልያለሁ? ኢትዮጵያን ጎብኛት እያልኩ እኔ ባንዲሯን አቅፌ ብተኛም ምን ማመጣው ነገር አለ? ዱባይ ላይ አንድ ገጠመኝ ሰማሁ እና በጣም አስደነቀኝና ይሄ ምልህ ከመለኮት ዓለም ጋር ያለን ግንኙነት አንዳንድ ጊዜ እውነት አይመስላቸውም አንዳንድ ሰዎች የመንፈሳዊ ዓለም እና እንዲህ የነካኸው ቃል ሄድክ በስተቀር አንድ ጊዜ ጎማ ተቸግረህ የገጠመህ አንሳው እስቲ። መጀመሪያ ይሄ መንፈሳዊ ዓለም የሚለውን እስቲ እናውራው። በጣም ኢሹ ስለሆነ ራሷ ምድር መንፈስ መሆኗን አላወቅንም። ምድር ራሷ መንፈስ መሆኗን ምንም የገባን አይመስለኝም። ቁስ ይመስለናል፣ ግን መጽሐፍ ቅዱስ ሲያወራ የሚታዩትም ሆነ የማይታዩት ከማይታየው ዓለም የመጡ እንደሆነ። ስለዚህ መንፈስ ያስባለው የማይታይ ዓለም ማለት ነው። ስለዚህ የማይታይ ዓለም ነው ይህንን የወለደው ያመጣው ያስቀመጠው። ስለዚህ ከመጣበት ካወራክ መንፈስ ነው ማለት ነው። ስለዚህ መንፈሳዊ ዓለም ብለህ ስናወራ ይሄ ነው። ፕላስ ደግሞ መንፈስ ዓለም ውስጥ እንዴት ነው የምንኖረው? አሁን በደንብ ተመልከት። መንፈስ ዓለም ውስጥ እንዴት ነው የምንኖረው? እግዚአብሔር አለ እዚሁ፣ አሁን እግዚአብሔር አለ እዚሁ፣ አሁን ሰይጣን አለ እዚሁ፣ አሁን እኔ እናንተ አለን እዚሁ፣ መላእክቶች አሉ እዚሁ። ደግሞ እነኚህ አራቱም የሚንቀሳቀሱበት ቃል አለ፣ አይታይም
ሩል ግን ያረጋል። እግዚአብሔርም ቃል ነው የሚናገረው፣ ሰይጣንም ቃል ነው፣ መልአክም ቃል ነው፣ ሰውም ቃል ነው የሚያወራው። ምንም ነገር መገለጫ በቃል ሆኖ ነው። ስለዚህ አሁን ወደ ህይወት ዓለም ውስጥ ስትመጣ የመንፈስ ዓለም ነው ያለ ነው። የድሮ ጦርነት ከመውጣታቸው በፊት ቤተክርስቲያን ይሄዳሉ። አሸንፋለሁ አልሸነፍም ብለው ይጠይቃሉ። ምን ማለታቸው ነው? አሸናፊው መንፈስ ነው ማለት ነው። ይገርማ ትሸነፋለ ካሉት እንዴት እንቀይረው? ምን መስዋዕትን አቀርብ? ምን እናድርግ? ምን እንትንስቲ ይንገረን ብለው ይወድቃሉ፣ ያለቅሳሉ። ምን ማለት ነው? ሁኔታውን ይቀይሩታል ማለት ነው። ሁኔታውን ይቀይሩታል። ስለዚህ መንፈስ ዓለም ነው የሚቀይረው የሚያዘው ማለት ነው። አሁን ሩል የሚያረጋውን እናውራ። ለምሳሌ አንድ ሰው 8ኛ ክፍል አቋርጧል። ስራ ደግሞ በየቦታው ያገኛል፣ እየዞረ ያገኛል። ይሄን ስራ ጥሎ ያንን አንዱ ደግሞ ማስተርሱን ይዟል። 5 አመት ይንከራተታል። አንድ ቦታ ላይ ሄደና ጸሎት በሚገባበት ቦታ አንተ ሰው ስራ አላገኘህም፣ ይሄ ቀንበር ተሰበረ፣ የሚያንከራትት ማስተርስን ይዘ የዘበኝነት ስራ እንኳን አታል። አዎ ብሎ በቃ ልክ ሲወጣ 15 ስራ ይገኛል። እና ምንድን ነው ዲድ ዩ ሲ ናው? አሁን የመንፈስ ዓለም የሚባል ህይወት አለ። ስለዚህ አሁን የመላእክት ዓለም አለ ብዬ አምናለሁ። የት? እዚሁ እኔው ጋር። ምክንያቱም ሲወለድም መልአክ አለኝ። ኤኒ ፐርሰን ምድር ላይ አማኙን አማኛዩን መልአክ አለው። ሲወለዳለሁ ልጆች መልአካቸው የእግዚአብሔርን ፊት ያያል ስለሚል ሲያድጉ ይሄዳል ይጠፋል አልተባለም። አብሮ ነው ያለው እንግዲህ። ስለዚህ አብሮን ከሆነ ያለው የመልአክ አገልግሎትን በጣም አምናለሁ። መልአክ ጴንጤም አይደለም፣ ኦርቶዶክስም፣ ካቶሊክም፣ እስላምም፣ ወከበደም፣ አየለም፣ ምንም አይደለም። መልአክ የሁሉም ነው። መልአክ ለሰው ልጆች እገዛ ያገለግሉና ያግዙ ዘንድ የሚላኩ ከእግዚአብሔር ዘንድ ያሉ መናፍስት ናቸው። ስለዚህ መልአኮች አሉ። አንድ ጊዜ መኪና እየነዳው እንግዲህ ካመጣኸው ከዱባይ ወደ አቡዳቢ እየሄድኩ እያለ ፕሮግራም ለመድረስ እየሄድኩ ነው፣ ጎማው ይፈነዳል አለኝ። አጠገቤ ለነበረው ፓስተር አንተ ጎማው ይፈነዳል አለኝ ጌታ ስለው፣ እንዴ ዳኔ ከመፈንዳቱ በፊት ወደ ዳሩ ሰደኝ አለኝ። ከዛ ከ6ኛው ላይን ወደ 1ኛው የመጀመሪያው ላይን ላይ ወጣ። ልክ ስንወጣ ኤግዛክትሊ ልክ እዛ ላይ ስወጣ ቡ ብሎ ፈነዳ። የኔ ከፊትና ከኋላ ያለው ጎማ ፈነዳ። ሲፈነዳ ሁለቱም ነው የፈነዳው። እኔ ስፔር ጎማ የለኝም፣ ተቀያሪ ጎማ የለኝም፣ መፍቻ የለኝም። መኪናው በቃ መቆሙ ነው። ፕሮግራም ደግሞ እዛ እየተደረገ ነው፣ መድረስ አለብኝ። ሶ ዋት ዱ? የሚደንቀው ነገር ልክ እንደዚህ ሄጄ ሲፈነዳ ፊት ለፊት ላይ በዛም ሙቀት 40 ምናምን ሙቀት ነው፣ ኮፈን ላይ ቁጭ አሉ ፓኪስታን የሚመስሉ ሰዎች፣ ሽሮ መልክ የለበሰ ቀሚሳቸውን የሚለብሱትን የእነሱ ልብስ ለብሰው ፀሐዩ ላይ መኪናው እንትን ላይ ቁጭ ብለዋል፣ ኮፈኑ ላይ በስነ ስርዓት ሶስቱም ነው። እዛ ልክ አጠገባቸው ፈነዳ። ጎማው ምን አይነት ነው? መፍቻ አለክ ወይ? ቅያሬ አለክ ወይ? አልጠየቁኝም። ብድግ አሉ፣ ከፈቱ፣ የራሳቸውን 2 ጎማ አወጡ፣ ፈቱ፣ ገጠሙ፣ ጨረሱ። ከዛ በኋላ ረነኝ ሰዎች ብዬው ፓስተሩን እንስጠው ገንዘብ ምናምን ጎንበስ ብዬ እንዲቀና ስል የሉ። አሁን ይህንን ዘ ኦንሊ ፐርሰን እኔና ፓስተሩ ልናምን እንችላለን። አደር ፒፕል ሲመለከት እንዴት ይሆናል? እንደዚህ ገጠመኞቼ በጣም ብዙ ናቸው። የመልአክ እርዳታ አይ ብሊቭ መልአክ ከኔ ጋር እንዳለ ሁሌ አላው አረጋለሁ። ግምቴ ሰፊ እንዲሆን በነሱ ጎዳና ላይ እንዲሰሩ አላው አረጋለሁ። ይህንን ያነሳው ለምንድን ነው? ብዙ እውነት እንዲሆንልን ነው። እንደዚህ አይነት የህይወት ቴስት ምስክርነቶችን ስንሰማ ራሳችን ቴራፒ ያደርገናል እና እኔ በጣም ስለምጠቀምበት ለሌሎች ሰዎች በደንብ እንዲጠቀሙበት ከዛ ዓለም ጋር ኮሚኒኬት እንዲያደርጉ፣ ምክንያቱም የምንመራው እንደ ቅዱስ ቃሉ መሰረት ሌላ የሚመራን ዓለም ካለ ከዛ ጋር በደንብ መያያዝ እንዳለብን። ወደ የምታስገነባው አዲሱ ህንፃ ልምጣ። በተለይ ይሄ የመልአክ አገልግሎት የሚለው እሱም ላይ ሳይሰራ አይቀርም መሰለኝ። አንድ ጊዜ እንዲሁ መድረክ ላይ ስትናገር ነው መሰለኝ የሰማሁት። ምልህ 2 ዓመት ከምናምን ነው ገና ይፈጅ። እውነት ነው። በጣም ትልቅ ህንፃ ነው። በጣም ኦልሞስት በጣም ብዙ አልቋል። እውነት ነው። እና አስገርመው ነው መሰለኝ ላሊበላ ነው መሰለኝ የሰራ ያለው ምን ነገር ተናገርክና ላነሳ ላይ ፈለግኩት።
ብልህ በዚህ ፍጥነት ያንን ያክል ህንጻ መገንባት በአጥቢያ ቤተክርስቲያን ደረጃ እንዴት ቻላችሁ? ከመግዛታችን በፊት ያለውን ቪው ብናወራ መጀመሪያ ጥሩ ነው። ምክንያቱም ሁሉ ጊዜ እግዚአብሔር ከድምጽ ጋር እንዲሄድ ስለሚያስፈልግ ምንኖርበት ዓለም የድምጽ ነው ብያለሁ። እግዚአብሔርም እኛም መላእክም ሰይጣንም ከበደ በድምጽ ስለሆነ ሁሉም በድምጽ ስለሆነ እዛ ፕሮግራም ያደረግን ያለ የነበርንበት ቤት ሰውየው ውጡ አለን። ውጡ ሲለን እግዚአብሔር ሆይ አልኩት፣ አንተ ቤት ወይ መሬት ችግር አለ? ችግር ከሌለ ዋይኖት ለምን አንገዛም? ዋይኖት ለምን አይሆንም? አቅሙ ጉልበቱም ያንተ ከሆነ ለምን አይሆንም? ሰል ጀስት አምናለሁ መሬት አግኝቻለሁ ብዬ ፋይል ዘጋው። በንጋታው ባልና ሚስቶች መጡ። ባልና ሚስቶች መጡና የሆነ ልጅ መሬት ሊሸጥ ነው ለሆነ ሰው ነገር ነውና ለእንትን እዚህ ቦታ ላይ አልፈልግም አለ። አንተ ግን እስቲ ተመልከተው አሉ። እኔ ልክ ልመለከተው ሄድኩ። ቦታው ልመለከት ሲሄድ ቦታው ላይ እንግዲህ ጸልያለሁ። ቦታው ላይ ያለውን ድንጋይን አነሳውና በልሳን ስናገር እስላም ነበርና የሚሸጠው ዝም ብሎ አየኝ። ምንድን ነው የሚለው? ይህ መሬት የኔ ነው ማንም አይገዛውም አልኩ። የእግዚአብሔር ቤት ነው፣ ስለዚህም መገዛት አለበት። ቦታው ያስፈልጋል፣ እዛ ውጡ ተብለናል። ስለዚህ እንደዚህ መቀጠል አንችልም። ከዛ ያስኩና ተናገርኩበትና መኪና ውስጥ አስቀመጥኩት። ድንጋዩን መኪና እየነዳው ምን እላለሁ? ድንጋዩን አነሳና ማዙር አባጋ የኛ ነው እላለሁ። ልጁ ምን አለ? በ 26 ቀኑት 4.6 ሚሊዮን ማምጣት አለባቸዋል። በ 26 26 ቀኖች እኛ የነበረን ወደ 800 ምናምን ሺህ ብር ነው። እችላለሁ አልኩና ደረቅ ጽሑፍ ጻፍኩ። ምክንያቱም ነግሬዋለሁ መሬት መግዛት ትችላለህ እግዚአብሔር። ስለዚህ በቃ መናገር ጀመርሽ። ድንጋዩን እያነሳ አወራዋለሁ። ይህ መሬት ማንም አይወስደውም። ደረቅ ቼክ ነው የሰጠሁት። ልጎዳ እችላለሁ። ውል ተማውለናል። ኤቭሪቲንግ እንዳሸጠው ብዬ ደግሞ ያለውን ሰጥቼዋለሁ። 26 ቀን ነው። 24ኛው ቀን አካባቢ ላይ 4.8 ሚሊዮን አካባቢ አለን። የመጀመሪያው ስቴፕ። ሁለተኛው ስቴፕ የምንሰራበት ፐርፐዝ አለን። አያ አሁን እግዚአብሔር ከፐርፐዝ ጋር ከዓላማ ጋር የሚሰራ ነው። ከፐርፐዝ ጋር የሚሰራ ከሆነ ምንድን ነው የምንሰራው? እዛ ላይ ነው። ከመሰራቱ በፊት ደግሞ ፈጥኖ መሰራት እንዳለበት አሃቭ ቪዥን ጭንቅላቴ ውስጥ። ስለዚህ ዋት ዱ ምን ላድርግ? ከኔ የሚጠበቀው ምንድን ነው? እግዚአብሔርስ ከዚህስ የሚጠብቀው ምንድን ነው? እግዚአብሔር በሮችን ይከፍታል? ይከፍታል። እንዲህ ብዬ ላውራ፣ እግዚአብሔር ብለ ከተነሳ ሃይማኖት የሚባል አያግድም። አሜን። በዚህ አጋጣሚ ያው መንግስትም ስለሚሰማኝ ለዚህ አገልግሎት ገንዘብ ያላዋጣ መንግስት ብቻ ነው። ግን የመንግስትን ስራ ነው ምንሰራለት። ቢያዋጣ ይመከራል። ቢያዋጣ ይመከራል። እንበል የኦርቶዶክስ ቤተክርስቲያን የኦርቶዶክስ ልጆች የሆኑ ደውለው ጉባኤ ማድርገው ጠርተውኝ ገንዘብ ሰጥተውኛል። ተሐድሶችም እንዲሁም ደግሞ ማህበረ ቅዱሳንም እነሱም ገንዘብ አዋጥተው ጠርተውኝ ፕሮግራማቸው የምትናገረውን በል ሲሉ ነው። እኛ ሁላችን የኪዳነ ምሕረት ልጆች ነን ብዬ ጀመርኩ። እውነት ነው። አዲስ ኪዳን ማለት የኪዳነ ምሕረት ልጆች ነን። የኪዳነ ምሕረት ልጆች ለዓለም ኪዳን የሆነው ምሕረት የመጣው በማን ነው? በክርስቶስ ነው። ስለዚህ የኪዳነ ምሕረት ልጆች ነን በሚል ጀመርን። አየህ፣ እነሱ ጋርም እስላሞችም ጠርተውኝ መስጊዳቸው የምትሰራው ስራ ያስደስቶናል ብለው የተወሰኑ ግሩፖች ልክ ነው ያቁኛል። ልጆቹ ግን ቢያቁኝም ግን እነሱ ራሳቸው ኮሌክት አድርገው ሙስሊም ሆነው መስጠት ማለት አስበው፣ የምትሰራው ስራ ፐርፐዝህ ምንድን ነው?
አየ ሰው ክፉ ሆኖ ሃይማኖት ይዞት አይደለም የምትሰራው ስራ ያስደስተዋል ወይ? ብረት የሰጠችን ሴት አለች ሙስሊም ናት አይሃሎ በቲቪ ብላ ኡስታድ ዋናው አስተማሪው ሰውዬ ለኔ ሰጥተውኛል መንገድ ላይ አግኝተውኝ እንወዳሃለን በርታ እንዳልከው ግን ፈጽም did you see ለካ ኡስታችን የሃይማኖት አይደለም እሹ purpose ምን ተኮርነን ምንድነው ምንሰራው ስለዚህ ፈጥኖ ለመሰራት ምክንያቱ የሁሉ ማስተዋጽኦ አለበት ከዛ ደግሞ በተቀጠለ ደግሞ እንደ ላሊበላ ማታ ማታ የሚሰራ መልአክ ሳይኖር አይቀርም እሱን በደም ባይቻለው ምክንያቱም በጣም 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 በሚገርም ፍጥነት ነው በሚገርም ፍጥነት ይሄድ ያለውና ማለ ባንድ አጥቢያ ቤተክርስቲያን እየተገነባ ያለ ህንጻ አይመስልም በጣም ትልቅ ነው ከ10000 ሰው በላይ መሰብሰብ ይችላል ማህበራዊ አገልግሎቶች አለው ጻናት ማሳደግ ያለው ስቱዲዮዎች አሉት ለተለያዩ የትምህርት መስጫ ክፍል የተዘጋጀ ትልቅ ነገር አለውና ይመስለኛል ፐርፐዙም ትልቅ ነውና አሁን ባለፈው ለምሳሌ ኮፊ እየጠጣን ስናወራ ባጋጣሚ ያነሳው ነገር ነበር እምለ 24 ሰዓት ውስጥ ነው ቆም ያልሰብክበትም ብለ ያነሳው ነገር አንድ አንዶቻችን ስንሰራ ያው ለኛው ቤት ስለሆነ 48ቱንም ሰዓት ዘግተነው አንዷን ሰዓት ነው የምንጠቀመውና ከዛ ይልቅ ምን አለ በየሰዓቱ የተለያየ ሰው እየተቀያየረ ቢጠቀምበት ሁሉ ብለ ይነበርና እስቲ እነሱን እናንሳ ፐርፐዞች ፐርፐዝን በተመለከተ ለምሳሌ እዚ ህንጻ ውስጥ 60 ጻናቶች ያድጋሉ ከሁለት አመት በታች ወስደናቸው እዛው እንደ አባት ሆነን እንደ እናት ሆነን እንድናሳድግ 60 60ዎቹንም የምንወስደው ከጴንጤ ፋሚሊ ወይም ካማ አይደለም 60 ህፃናት ልጆች ልጆች በቃ ስለዚህ ኬትም ይምጣኛ ያገባንም ዋናው ፐርፐዛችን ሰው አላማ አርገን እናስወጣ አገራችንን ልንረዳ ምን እንላለን እንችላል ሰው ልንረዳው እንችላለን የመጀመሪያው ሁለተኛው እዛ ፕሮግራም ላይ ለምሳሌ ጌስት ሃውስ የሚባል ነገር አለ አገራችንም ውጭ አገርም ጌስት ሃውሶች አሉ። እኔ ስለሱ አገባኝ። እኛ የኛ ግን ጌስት ሃውስ የክርስቶስ አይነት ጌስት ሃውስ ነው። ወደ 70 እና 80 የሚደርስ አልጋ ያለው ይሆንና አላማችን ምንድነው ሲባል ሁለት ሳምንት ሪትሪትመንት ወይም ሪክሩትመንት ለሰው ልጅ ያስፈልጓል እረፍት ያስፈልጓል አይከፍልም ወይም ደግሞ ገንዘብ አያዋጣም ይበላል ይጠጣል በነፃ ትምርት ሁለት ሳምንት ግን ይማራል እኛ አላማችን ማስተማር ብቻ ነው ግን ፎስንም ይወስዳል የፎስ አገልግሎት ስላለ ለመፎስ ነው የሚገባው ጋስታውሱ ያለ ገንዘብ ነው ለምንድን ነው ማላደርገው ሲባል ኢየሱስ ፓተርኑን ተከትለን ከሄድን ፊውቸርን እንሰራለን በያስባለው ማንንም ግን መቃወሚያ አይደለም በዚህ አጋጣሚ የኛ ፐርፐዝ የኛ ፐርፐዝ ነው ብዙ ሰዎች አሁንም የሚሰሙን ሰዎች ከዚህ ራይ ጋር በጣም አብረው ቢጓዙ በጣም ደስ ይለኛል በተለይ ምል ወንጌላውያን እንዲ መሬት የረገጠ አሴት እንዲኖራቸው በጣም የኛም ፕሮግራም የኔ በተለይ የግሌ በጣም ቪዥን ነውና እዛ ላይ እንደዚህ አይነት የተገነባ ካለ ሰዎች ሁሉ ቢንቀሳቀሱ በጣም ደስ ይለኛል እኔ ለምሳሌ አንድ ልጅ አንተ ጋር ቴስቲሞኒ የሰማሁት ለሌሎች ሰዎች በጣም የሚጠቅም ነገር ነውና ላንሳው ኪስ ውስጥ ሳይዝ የመጣው ልጅ እና ድንጋይ ሰጠው ይሄ በጣም ለአስደናቂ ነገር ነው በኋላ ላይ ያቺ የሰጣት ጠጠር ግን በእግዚአብሔር ፊት ታይታ ምለ ከኮብልስቶን ተጀምሮ ትልቅ ደረጃ መድረስ እነዚህ አይነት ነገሮች አሉና ሰዎች ምል ለእግዚአብሔር ቤት ሲንቀሳቀሱ በደስታ እንዲንቀሳቀሱ በጣም እንትን አረጋሉ እና ወደዛ መሆን አለባት አንዳንድ ሰዎች ቴሌቪዥን ሚዲያን ሲያዩ ከአየር ይልቅ አሴት ቢኖረን ብለው ሐሳብ ይሰጣሉ ብክነትም አይነት ነገር ይመስላቸዋል አንተ ሁለቱም ላይ አለ ትልቅ ንጻ እየተገነባ ነው በዚህ በኩል ደግሞ 24 ሰዓት የቴሌቪዥን አገልግሎት እየሰጠ ነውና ሁለቱ አልከበደም አንድ ላይ መጓዙ ቀድም እናልኩ ግምት limitless ነ thank you ስለዚህ አሁን ለምሳሌ እኔ ቴሌቪዥን ጣቢያ ያለኝ ዛሬ አይደለም ቴሌቪዥን ጣቢያ ያለኝ እኔ በ15 አመቴ ነው ለምን ብትለኝ መርካቶ ሰብክ ነበር ሰባተኛ ላይ ቆሜ
ቁሻሻ ገንዳ ላይ ቆሜ እሰብካለሁ። ስሰብክ ዳኒ ትናንት ሰምተናል በቃ ዝም በል ሲሉ ገና በቴሌቪዥን መጣላለሁ ላል። ስለዚህ ያኛው የህይወት ሲስተም ኢትዮጵያ የዛን ጊዜ የ3 ሰዓት ሬዲዮ ጣቢያ እንትን ቴሌቪዥን ጣቢያ ነው ያላት። እኔ ደግሞ 24 ሰዓት ይው ምን አለ በለኝ ታገኘኛለህ ይያልኩ ጨዋለሁ። እና ዳኒ ያ 24 ሰዓት ቴሌቪዥንሽ እንዴት ነው ይሄ ነው ገንዳው ላይ ነው ይሉኛል። አዎ ጀምሬዋለሁ ላል። Did you see? That's why. እዚህ ምድር ላይ ቴሌቪዥን ጣቢያ ሲጀመር ኤልሻዳይ ቲቪ you can see me I'm number 1. Yeah, I remember. የመጀመሪያዎቹ በሩም እኛ ነበር። ሲጀመር ቀን ጀምሮ ማለት ነው። ስለዚህ ለቴሌቪዥን ልቦ አለኝ ህይወቱ አለኝ ብዙ ነገርም ሸፈነን ምን ሰራ የነበር ነው ኤልሻዳይ ቲቪ ለማገዝ በዚህ አጋጣሚ ላመሰግናቸው ወዳለሁ። ሸፈነን ደሞ አግዘን ያለ ነው ደሞ እኛ ነበር። ወላ ላይፍ ወርሺፕብል ወላ ዛም የሚሰሩ ብዙ ነገሮችን ሸፈነን ያለ ነው እኛ ነው። ወደዚህ እንኳን ሙቭ ከመረጋቸው በፊት ሙሉ ነው ያ። ስለዚህ እንደ መንፈሳዊ እይታ ቴሌቪዥን ቢኖር ብዬ ማሰብኩት እይታዬ ዛሬ አይደለም የ15 አመት ልጅ ሆኜ ነው። ስለዚህ ያህንን አሁን ስታስበው ቪዥን አለ ወይ ግብ አለ ወይ ምን ማስተላለፍ ትፈልጋለህ? ያ ስለዚህ ያኛው ጉልበት ይሆናል። አስሎንጋስ በቅንነትና በየዋህነት እግዚአብሔርን ከማገልገል አንጻር ከተነሳ እርዳታ ሁሉ ይያል። አንድ ጊዜ ገጠመኝ ላንሳ ትንሽ እንድንስቅብዬ ነው። ስለ ጥምቀት አስተማርክና ሰዎችን አጠመቃቸው የት አገኘው? ከዛ ፎቶ ተነሱ። የጥምቀት ስርዓት ላይ ፎቶ ይኖራሉ ለይ እና ያ ፎቶ አሁን በአሜሪካ ነገር ይገኛል። እና እንግዲህ እንደውንክ የሰሙ አንዳንድ ሰዎች ካስፈለገ ፎቶን ልከዋል ብለውኛል። ለቪዲዮ ስላልሆነ ስለማይሆን አናቀርበውም። ትግን እናንሳው። ለምንድን ነው የምናነሳው? እምለ ያ እንዲህ አይነት አጋጣሚዎች ይኖራሉ በአገልግሎትም በትምህርትም ጊዜ ላይና ምንድን ነበር ያስተማርካቸው? ይህ ነው ድሮ ልጅ ሆነ ስታስተምር የምታስተምረው አስተምሮት ፈኒ ነው ያወቅን ይመስለናል። እኔ በዚህ አጋጣሚ ላይ ሳላመሰግን ማላልፋቸው ጋሼ መርድን የሙሉ ወንጌሉን ከልቤ ሳላመሰግናቸው አላልፍም። ለምንድን ነው? አንድ ዘመን አሰቃየናቸው የኛ ምናምን ይያልን ከትምርት ቤት ስንወጣ እንረብሻለን እግዚአብሔር ሰጥቶናል ጸጋው ምናሉን ግቡናዛ ትንሽዋ ክፍል ነበርሽ ቀጠናው ላይ እና በቃ እንደፈለጋችሁ ጸልዩ። ሁለት ቀን ካስተምር ሶስተኛ ቀን ጠፋን አለቀ። ምን እና ሳለቀች ለካ ያ ሁሉ ድንፋታ እንደዚህ ነው። እና ልክ እንደዛው በዛ ዘመን አወቅን ብለን መለየት እንፈልጋለን ከነበረው ስርዓት ጋራ በቃ እኛ ትክክልነን ለማለት ለማሳየት እንፈልጋለን። እና ግን ትክክል ነው ሆነን አይደለም። ጥምቀት በልብስ መጠመቅ ኃጢአት ነው አለ። ምክንያቱም ቸርቾች በልብስ ያጠምቃሉ። በጋውን በጋውን እንደዛ አይጠምቁ ያየው ፎቶ ሌላ ነው። እኛ ግን ምን አሉ? ኖ ኃጢአት በልብስ ይቀራል አለ። እኔ ከየት እንዳመት መገለጥዩን መገልበጥዩን እግዚአብሔር ነው የሚያውቀው። ከዛ በልብስ ይቀራል ብዬ አስተማርኳቸው። ራቁታቸውን ደረደርኳቸው። ደ ሴም ኤጅ ነን ተመሳሳይ ነው ግን እና ደረደርኳቸው። እኔ እንዴት እንዳመኑኝ ሁሉ ግራ ነው የሚገባኝ። ስለዚህ ደርድሬያቸው ደግሞ ፎቶ እንድንነሳ ራቁትን ፎቶ ተነስተን እና ሳጠምቅ እና ይታያል ወንዝ ወስጄ ማለት። ከዛ አንድ ጊዜ የአሜሪካን ፕሮግራም ሼዳኒ እንፈልጋለን ተሰብስበናልና እንደዚህና አሉኝ። ወደ 7 የሚጠጉ ልጆች ጠሩኝና እንግዲህ ስጦታን ሰጣለን አንተ ለኛ አባታችን አስራይተህናል ምናምን አሉ። ስለዚህ ኦኬ ስጦታ ልቀበል ነው የኔ ሄድኩ። ስጦታ ልቀበል ነው የሴድ ስጦታው ትልቅ ቦክስ ነበረ ተከፈተ። ከዛ ሁለተኛው ቦክስ ሶስተኛው ቦክስ አራተኛው ቦክስ አምስተኛው ቦክስ ላይ 4x4 የሆነች ትንሽ የቦክስ ናት። ለዚህ ስጦታ ይሄን ሁሉ ትልቅ ቦክስ ለምን አረጋው ምናምን እኔ ደግሞ ሰፈ ብያል። ከዛ አራተኛው ቦክስ ሲከፈት ራቁቴን እናቱ እንደወለደችው ተንጠለጠለ ነገር እየታየ
ሳጠምቃቸው እንዲ ጉድ እንደሰራህ ነው ወቅብለን ነው እንግዲህ በዛ ዘመን ናው አንዳንድ ጊዜ አስባለሁ የድሮ ትምርቶችን ወደ ኋላ ተመልሼ ሳስብ ከምድረገጽ ቢጠፋው ደስተኛ በቃ ጌታ ሆይ እባክህ ሰው እንዳይሰማው ለምን ያህል ዘመን ላይ የነበረ ይሄ ለምንድን ነው መሰለ ያነሳዋል እንደው መቼም ያው እየተጫወትንም ቢሆን አንዳንድ ጊዜ የሆነ ነገርን ታስተምራለህ ከዛ በኋላ ያንን ሐሳብህን ቀይረሃል አንተ ያንን የሰሙ ሰዎች ግን መቀየርህን ላያውቁ ይችላሉ እና እንዲህ አይነት ነገሮች ሲፈጠሩ እንዴት ነው በሚዲያ የተናገርከውን መልሰ በሚዲያ ካላረምከው የሚለውን ነገር ለምን ሚዲያ ድረስ አስኬደ ላስተማርከው ሰው ቆመክ ለምሳሌ እኔ መገለጥ ላይ ብዙ ተሳስቻለሁ ፎውስ ላይ በጣም ብዙ ተሳስቻለሁ በተለይ አንድ ጊዜ ማስታውሰው ነገር ታምረኛ የሆነ ነገር ነው ልጅቷ ለታጸልይ ነው የመጣችው አክስቷ ይዛት መጣለች ለልጅቷ ለታጸልይ እናቷ ሞታለች የልጅቷ ዳንኤል ጸልይላት ስትለኝ ምን ስል ስለ እናቷ ስትለኝ እጇን ያስቁና እግዚአብሔር ሆይ በህይወት ተገናኘች ጌታ ይለኛል አልኩ በቃ ጌታ ይለኛል ልጅ ታገኛታለሽ የገና ልጅ ልጅሽን ታያለች ምናምን አልኳት ልጅቷ ዘለለች ጨፈረች ያቺ አክስቷ እንደ ሞተች ታቃለች ውይ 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 አለች ከዛላ ልጅቷን ይዘን ማለት ተለያየን ተደወለልኝ ማታ ላይ እቺው ሴትዮ አክስቷ ማለት ዳንኤል ና ምንድነው ሲል ዛሬ ካደረች ጥሩ ስለማይሆን እናቷ ሞታለች አለች መቼኔ ሞተችው አልኳት እንግዲህ ለማስነሳት ነው Oh my god. መቼ ነው የሞተችው? ወይ ወር ከምናምን ሆኗት አላሉ? አረባክሻው ችግር የለም። ለልጅቷ ቃስብዬ ይወልሽ። ምን ነው ዳኒ? ድናለች አይደል? በቃ የልጅ ልጅን ታያለች አይደል? እኔ እውነቱን ልንገርቻው። በቃ ሞታለች። እኔ ነኝ ቀባጥሬ። ከጮን ወቂ እኔ ነኝ ቀባጠርኩት ይልቁኑ ነገ ተነስተሽ ወደ አገር ቤት መሄድ ከቻልሽ ወደ አገር ቤት ሂጂ የሚያስፈልገው ነገር እናረጋለን በቃ ተረጋጊ ጉባኤ ላይ ነው ያወራሁት ስለዚህ በንጋታው እሁድ ቀን ነበር ጉባኤ ላይ ቆምኩ ጋይስ ዳንኤል አይሳሳትም ያለ ማን ነው ዳንኤል እግዚአብሔር ነው ካልተሳሳተ ወይንም ብታመልከኝ ይሻላል መሳሳት ስለምችል ነኝ ተሳስቻለሁ ፔሬድ ምክንያቱም you don't have to be after all ሰው መሆነ ነው ወቀው የኑሮ ዘይቤክ እያደመጥክ እንደምለ መንፈሳዊ ዓለም ላይ የሰይጣን ድምጽ አለ የራስ ድምጽ አለ የሰው ድምጽ አለ all you know የመላእክት ድምጽ አለ all ሁሉም የእግዚአብሔርም ድምጽ አለ ከዛውስ መርጠ ሲግናልክ እንደፈለገ ነው አንዳንዴ ወኔ የማያስነሳን ነገር የለም በጣም ስለዚህ ሆነ ትደና ላይሆን ይችላል you don't ማለት ቅን ሁን ማን አፍተር ኦል እግዚአብሔር ቆጣ ኮባዶ ነ ስለዚህ ብዙ ስተቶች አሉ በፈውስ ይሄ ሰው ይድናል ምናምን ብዬ አውርቼ ከዛ በኋላ ይድናል አሁን ብዬ ተኝቼበት ምናምን ፖሊስ እንዳልጠራ ተብያለሁ ሰው ላይ ተኝቼ እንደ ኤልያስ ብዬ ሳይሆን ይቀራል የሞተ ሰውም አለ ሞቶ ተጠርተን ይነሳል ብለን አራት ቀን አቆይተን ስለዚህ እውነተኛው ነገር we do a mistake mistakeህን ግን ሳሳታለን ትክክለም ነገር አለ አለ ስተታችን እናርማለን እናርማለን ነገ ከነጎዳ ምንድነው አየ ካልተሳሳትክ by the way አንድ ሰው እንዳለው እንደ ማይልስ ሞሮ እንደሚለው ተሳስቻ ላቅም ሲል በቃ ምንም ሞክር አታቅም ጥፋ ከፊት ያ እንዴ ስለ ዝም ብለ መረን ሆነ አይደለም ድምጽ ለመለየት ደግሞ ራስን አሰልጥን የእግዚአብሔር ድምጽን ለማወቅ ምክንያት ፍሪኩዌንሲ አለው የራሱ የሰይጣን ፍሪኩዌንሲ አለ የመላእክ መልክ መስሎ እንኳን ይገለጣል አለ ሰይጣን ስለዚህ ስታየው ውስጥ ምን ይመስክርልሃል አየ ትሬኒንግ የማድረግ ጉዳይ እግዚአብሔርን መምሰል ራስን አስለምድ አይደል የትሬኒንግ ውጤት ነው ማለት ነው ስለዚህ የተሳሳትክ መሰለኝ ይወደክ መሰለኝ ምትነሳው ግን በመውደቅ እንደገና ያንን ለመድገም በድፍን ጭንቅላት መዞር ያደገኛ ነው ለመንፈሳዊ ማደገኛ ነው ለሚሰማህ ማደገኛ ነው ላንተም ማደገኛ ነው አንዳንድ ጊዜ እንደቀልድ ይነሳል የድሮ ፕሬዝዳንት መሪ ይቅርታ አይጠይቁም ይባል ነበር በቀልድ መልክ የሚነሳ ነውና በደቡብ የመጣብን ወራሪ ጦር
ማለትም በሰሜን ብለ ያስተካክሉታል እና አንዳንድ አገልግሎቶች እንደዛ ያደርጋሉ ይባላልና ከይቅርታ ይልቅ ማለትም ችግሩ ይሄ ነው ብሎ ለማብራራት ከዛ ይልቅ ግን ችግሩን አመነ ሰው መሆኑን አመነ መቀጠል አንተ እንግሊዝ ሀገር ነበር የምትኖረው እነት ነው ላነሳል የፈለኩት ምንድነው አንዳንድ ሰዎች አሁን ባንተ እድሜ ባንተ ሁኔታ ላይ ያገለገሉ ያሉ ሰዎች መሄድን የሚፈልጉበት ጊዜ ነው በሰለጠነው ዓለም ላይ ለመኖር ፍላጎት ያለበት ወይም ደግሞ ከሰለጠነው ዓለም ለመምጣት እድሜ ሲቆይ እንደው ትንሽ ቆየት ብሎ በኋላ እዚ ማምሻን ማገልገል የመምረጥ ነገር አለና ከዛ ይልግን አንተ አሁን በዚህ ሲቹዌሽን ላይ በዚህ ሁኔታ ውስጥ ኢትዮጵያ ውስጥ መተ 5 አመት ደግሞ ስኬታማ ሆነሃልና ይሄንን ምርጫ እንዴት ልታረገው ወሰንክ ሰው የሚያስበው አነሳስህን ካላወቀ በድንገት የመጣ ነው የሚመስል እኔ ምድርን ለመለወጥ የተዘጋጀው ሰው ነኝ ብዬ ነው በተለይ ኢትዮጵያ ምድር በመንፈሳዊም በስጋዊም ለውጣታለሁ ብዬ ከመያምኑ ሰዎች ደርዳ መደዳውን በቆምኩበት ውስጥ የመጀመሪያው ሮ ላይ ነኝ ብዬ አምናለሁ ከልጅነት ጀምሮ ዳስ ዋይ እንትንን አልመኝ ትንሽ ነገርን አልመኝም ትልቅ ነገር ማየትን ወዳለሁ ውጭ ሀገር ለመኖር አክሰሱም አቅሙም ገንዘቡም ሁሉም እጄ ላይ ነው ምንም አጣው የምለው ነገር የለኝም የተሻለ ስርዓትና ህይወት ባለበት የህይወት መስመር ውስጥ ነው ያለውትና ነገር ግን ከዚህ ስወጣ ይወጣውበት አንግል አለ አየ አሁን ሁሉ ጊዜ ድምጽ ካለ አብሮ የሚሄድ ነገር እኔ ከዚህ ስወጣ ቧፎ የሚባል ሰው ነበር ቤሪያን ባይብል ስኩል ነበርና እዛ ባፎ የሚባለው ሰው እንትን ነበር አምባሳደር ነበር ጋና ይሁን ካሜሩን ከሁለቱ አንዱ ነው እዛ ፕሮግራም ነበርና አንድ ጋናዊ ሰውዬ መጣ ፕሌን አምልጦት መጣና ፕሮግራም አለና ነብይ አላሉ እኔ ነብይ ከዛ በፊት አይቼም ሰምቼም አላቀም ነብይ የሚባል የሆነ የምጠብቀው ያው ስዕል ያለን ባታዊ ነገር ነው ይሄ ልጅ ግን ወጣት ነው ጊታር ይዟል ትርም ትርም ያረገ ነብይ ነው እና ምን አለ ከዛ መካከል ላይ ዩ ያንግ ማን ካም ካም አለ 30 ቀን ቁጠር ከዚህ ቀን በኋላ ትወጣለህ ከዚህ ሀገር አለ ዩ ሲ ዩርሰልፍ ኢን ቦሌ አለ በቃ አንተ ቦሌን ትገኛለህ እና እውነትም በነገሮቹ ተገጣጠሙና ቦሌው ተገኘው በ30ኛው ቀን እና በ30ኛው ቀን ቦሌ ወጥቼ እንዲህ ብሎ እንግን ነግሮኝ ነበር ስማል ሂ ሞልድ ዩ ማለት ሞልድ የዛኔ ምን እንደሆነ አናቀም ግዜኛ ያው አናርፍ ገና ነን እና በቃ ሞልድ ያርጋል ከዛ በኋላ መልሶ ግን ያመጣል እዚ ምድር you are one of the pioneer አለ እኔ pioneer ምን እንደሆነ የዛኔ አላቀም በአማርኛ ነው የጻፍኩት ሁሉ ያወራውን ስለዚህ you are one of the pioneer ብሎ ተናገረ ስለዚህ ለመመለስ ተዘጋጃለ ስለዚህ ልቤ ውስጥ ሁሉ ጊዜ እንደምመለስ አቋሉ መቼ እንደው ስለዚህም የኔ ልጆችን በጠይቃቸው አሁንም ይሄንን የሚያያሉና እንግሊዝ ሀገር ያሉት የሚሉት ነገር ምንድነው እኔ ጥያቸው አንድ ቀን እንደምሄድ ወቁ ከመጀመሪያዋ ቀን ጀምሮ እናገራ ሁሌ ነው የምናገረው ለምን ምክንያቱም መንግስት ነው ልክ ሳውዝ ሱዳን ቸርች ትከል ብሎኝ ሳውዝ ሱዳን ልተክል እንትን እያረኩ እየሰራው እየተንቀሳቀስኩ አመት ሊሞላን ሲል ድምጽ ሰማሁ ወደ ሰፊ ስፍራም አወጣኝ ወዶኛልና አዳነኝ እና ወደ ትውልድ ሀገር ከኢየሩሳሌም ትጀምራለ እና ወደ ዓለም የምልከው ሰራዊት አለኝ ታወጣልኛለ you are ዮሐንስ ነህ መንገድ ጠራጊ ነህ that's why positive የሆነ ለሁሉም ሰው ማስበው መንገድ ለመጥረግ የመጣ ሰው ቁሻሻ ነው እንትን ነው ምናምን ክሪቲሳይዝ አያረግም እንትና ስተት ነው ምናምን አይለ ምን አገባኝ እኔ ባለው ነገር የጠረቁ የሚመጣ ሰራዊት አለ በዛ መንገድ እንዲሄድ እኔ መንገድ ጠራጊ ነኝ ምድሪቷ ላይ ከመንገድ ከሚጠርጉ ሰዎች ውስጥ ቁጥር አንድ ነኝ ብዬ ነው ማምነው ስለዚህ ያ ድምጽ አለና ሳውዝ ሱዳን ላይ እንደዛ ሲሆን በዚያው ቪዥን አየው ማለት ራዩ እንዴት እንዳየውት ባላቀውም ብቻቸው አለው
አይኔ ያየ ነው ያየሁትና ኢትዮጵያ ምድር ላይ ስገባ ነው ያየሁት። ስገባ ግን ያየኋቸው ጳጳሱን ነው፣ የኦርቶዶክስ ቤተክርስቲያን ጳጳስ ነው ያየሁት። እሳቸው ጳጳሱን ይዘው መስቀል ይዘዋል። መስቀሉ የወርቅ ነው። እንደዚህ ይዘዋል ያወራሉ። ህዝቡ አይሰማቸው። እባካችሁ ለምን አትሰማቸው? ምሳቸውን እኚህ ሰውዬ እኮ ካህን ናቸው። የለበሱት ልብስና የያዙት መስቀል እኮ ሪፕሬዘንት አድርገው ነው የቆሙ። ለምን አትሰማቸው? ሰው ይጫጫዋል፣ ይባላል፣ ይደባደባል። እሳቸው ተው እንዲህ ነው እንዲህ ነው። ማንም ይሰማቸው የለም። ከዛ በርቀት ተያየን። እኔ ባየር ላይ ነው የምመጣው። መጥቻ አጠገባቸው ቆምኩ። ከፍታ ላይ ነው የቆሙት። ስቆም ምንም አላሉኝም። መስቀሉን ሰጡኝ። ከዚህ ከተሰቀለው ክርስቶስ በስተቀር ከዚህ መስቀል ውጪ ሌላ እንዳትሰብክ፣ ይሰሙሃል አሉኝ። ልክ መስቀሉን ያስኩና ከአፌ አምልጦ የወጣው ቃል አንድ ነው፣ ተፈጸመ። ዳስ ዋይ የኛ እያንዳንዱ ነገራችን ላይ ተፈጸመ የሚል ነው የምታነበው። ጀስት ተፈጸመ አልኩ። ዛሬ ካንሰር የያዘው ሰው ወይም ጆሮ የማይሰማ ሰው ባክ ተፈጽሟል ውጣ ስለው ይወጣል፣ ወይም ጆሮ ይሰማል ወይ እኒ ነገር ይሆናል። ወርዱ ልክ እሳቸው መስቀሉን ሰጥቶኝ ከተሰቀለው በስተቀር ሌላ እንዳትሰብኩ ሲል ተፈጸመ ብዬ ልክ ከራእየም የነቃሁት ተፈጸመ የሚለው ቃል ጃቺ ሙመንት ወደ ጌታ ያመጣዋት ከእስልምና እንትን ወደ ጌታ የመጣች ልጅ በአገልግሎት የነበረች እና ደወለችልኝ። ደውላ እንዲህ አለችኝ፣ ሶስተኛ ጊዜ ሳይ ነው እናንተ ራእይ ነው የምትሉት ወይስ ምን እንደሆነ አላቅም፣ ግን እንዲህ ነው አለች። ጳጳሱ መስቀላቸውን ሰጥተውክ ከዚህ ከመስቀሉ በስተቀር ሌላ እንዳታወራ እያሉክ ነው። ልክ ራዩን ጨርሼ የእሷ ስልክ ሲደወል፣ ከዛ ደግሞ ወደ ሰፊ ስፍራ ወደ አገርህ ምን በል ግባ። ከዛ ምን ይቀራል? እዛ የምትኖረው ነፍስ ለማዳን መሰለኝ። የቢዝነስ እንትን የለም፣ ወይም ስጋን የምታወዳደርበት ቀለብ የለም፣ ወይም ደግሞ ለእርድ የምትቀርብ ሰው አይደለ። እኔ ነፍሴን የሰጠው ሰው ነኝ። ህይወቴን ለሱ ሰጥቼ ካለው ውጭ አይደለም ምን መኖር አለመኖር ምን ትርጉም አለው ለአንተ ከተሰቀለው ክርስቶስ በስተቀር? ዳስ ዋይ ወደዚህ ምድር ስመጣ ባዶ ነው፣ ስጀምርም ከዜሮ ነው። በዚህ አጋጣሚ ሰዎች ያወራሉ፣ ዳኒ ገንዘብ ይዞ እኮ ከውጭ ሀገር መጥቶ ነው ምናምን። ይኸው በፊት ለፊት ታወራለሁ። 5 ሳንቲም የወሰድኩት ገንዘብ የለም። እነሱ ምስክር ናቸው። የነበሩት ሰዎች በዛም ዘመን ያሉ ምስክሮች ናቸው። ከዋሻው ከጌታ ጋር ስለሆነ የሚኖሩት ምን አይነት ልብ እንደሚኖራቸው ታውቃለህ። ዲድ ዩ ሲ ነው። ወሳኙ ገንዘብ አይደለም፣ ወሳኙ አቅም አይደለም፣ ወሳኙ ድምፅ ሰምተሃል። አዋሳም ነበር፣ የተለያዩ ከተሞችም ላይ እዛው ራሳቸው የሚኖሩ ልጆች አሉ። አንተ የምታግዛቸው የምትደግፋቸው ምልህ ትልቅ ነገር ላይ ነው አሁን ያለኸው። በጣም ስኬቱ በጣም የሚያስደንቅ ነው። ግን አንድ ነገር ላንሳልህ። የእኛ ማህበረሰብ ምልህ ከአይሁድ ጋር የተወራረሰ ነገር አለው። ሃይማኖተኛ ነው በጣም ስርዓትና እንትን ይወዳል። እና በዚህ ማህበረሰብ ውስጥ በአንተ የንግግር ዘዬ ቀለል ብለን እስቲ ማነህ ቀበሌ እስቲ ዞር በል እያታወራንና ስታገለግል አማርኛዎች ሲምፕል ናቸው። እውነት ነው። በነዛ ውስጥ ግን የሚሆኑ መለኮታዊ ነገሮች የሰዎች ለውጥ ምናምን አስደናቂ ነው። እና አልከበደህም? እኔ ሰው ወዳለሁ፣ ከልቤ ሰው ወዳለሁ። ሰው ያሳዝነኛል። ሰው የሰጠኸውን ነው የሚሆነው። ከልብህ ክፋት የለህም፣ ወር ማጭበርበር ነገር የለህም።
የምታታልለው ነገር የለ። ኦነስት ሆነ ራስህን ከሰጠኸው ያንተ አማርኛ እንደፈን ነው የሚወስዱት እንጂ እንደ እንትን ያስዱ። ለኔ አስነስቼ አንተ ቀበሌ ብታርፍ ይሻላል አለው። አንዳንድ ጊዜ ሲመጣ ጨቡዴ አምነክ እላለሁ። አንዳንድ ያታርፍ ምንድን ነው የሆነው እንዴ ጨረቃ ነሽ እንዴ ትምሮ ምናምን እላለሁ። እና ኪዋይ ማከላይ ምን እንግዳ ሰው ሲኖር ትንሽ ይደነ ግን ይገርማል። እዛ ውስጥ ያለ ሰው የራሱ እስከሚያገኘኝ ነው የሆነ ትዊኔን ያገኘውና ይሰው ይሄ ነው ብሎ በቃ ፋይናሊ ከልቤ ላውራ። ሰው እስኪንቀጠቀጥ ይወዳል። አይ ሲ ኦልሞስት ጨቡዴ ካልኖረበት በስተቀር እኔን የሚጠላኝ ሰው አለ ብያላስ? በጣም ያው ጨቡዴ ማለት ሰይጣኑ ካለ ምክንያቱም ኢትስ ሶ ሲምፕል የሆነ ላይፍን ነው እኔ ነኝ ያደኩት አውቶቡስ ተራ ነው። ስለዚህ እዛ ውስጥ አድገህ ያ ማህበረሰብ ቀለል ያለ ቋንቋ ነው የሚያወራክ። ከተለያየ ቦታ ነው የሚመጣው ያንተ ውስብስብነትን አይፈልግም። ከዛ እንግሊዝ ሀገር ደግሞ ዴል ሙዲ የሚባል ሰባኪ አለ ማለት መጽሐፍት እሱን የአንግሊካን ቸርችን ዘ ፋውንደር ኦፍ እንደዛ ነገሮች ውስጥ ያለ ሜቶዲስቶችም ከሱ ይሄ ሰው በጣም የተማረ ነው። ስብከት ከመስበኩ በፊት ግን ይመጣና ሁለት ያልተማሩ እንትኖች አሉት ሰራተኞች ለነሱ ይሰብካቸዋል። ከተሳሳተ አካል አወቁት ሐሳቡን አቅሎት ይመጣል ይሰብካል። በቀን 6 ሰዓት ነበር የሚሰብከው ሁሉ ጊዜ ማታ ማታ እነኛ ያልተማሩ ሰዎችን ይሰብካቸዋል። ዋናው መሴጁን ነው የምትፈልገው ወይስ ያንተ የቃላት አጣጣለን ነው የምትፈልገው? ዋናው ሰውን ተች አድርጎ ክርስቶስ ማምጣት ነው የምትፈልገው ወይንስ ያንተ የቃል አጠቃቀም ይሄ ሰው አዋቂ ነው እንዴ ምን ይሰራል አላወቅ አላወቅ? በዚህ ምድር ላይ የምትኖረው ለማን ነው የሚለውን ኢሹ ካነሳ መልካም ነው። አይ ዳንዬ እኔ በጣም ቆንጆ ንግግር መናገር ነው የምፈልገው እኔም ደስ ይለኛል ተናገር ነው የምለው እንደ ጥፋትም አላየውም። ነገር ግን ብናቀለው ይሄንን ወንጌል ለብዙ ሰው እንተርፋለን። አንዳንድ ሰው ያወራኛል እንደዚህ እንደዚህ ለምን አትነግረው ምናምን የሚባል ማለት አገልጋዮችን ጠርተው ለምን አቅሎት እንደያን እኛ እሱ ሂሳብ እንስራ ከሱ ጋር ምናምን ሲሉ ሰማል። ዩ ዶንት ሃቭ ቱ ቢ ዋናው ፐርፐዝ ካለው ሰውየው ውስጥ ማውጣት ነው ወይንስ የምትፈልገው ነገር አንተን ሰውየው ውስጥ መክተት ነው? I don't think so. ክርስቶስ ይፈልጋል ብዬ that's a simple way. አንድ በጣም ወደው ወዳጃችን ነበር አሁን አለ ይመስለኛል አላውቅም ግን እንዴ በሰላም እየተጫወተን እንቆይና ወይኛ ዘምረን አስመልከን ምናምን ሰዓቱ ይደርሳል እና ታይሙ ደረሰ ስንለው ልክ ሲወጣ እነሆ ምናምን ከዛ ሌላ ሰው እንዴ ሌላ አገልግሎት ተጋበዘ እንዴ እንላለን። እና አንዳንድ ጊዜ በራሳችን ሁኔታ ከመሆን ይልቅ ሌላ ሰው ለመሆን እናደርገው ነገር። እስቲ በዚህ አጋጣሚ ለምግብ ስንጸልይ አይታል እኔ ያሳዝነኛል። በምድር የምትሽከረከር በሰማይ የምትመጣ በምድር ውስጥ ያለ ምናምን ያለ እዚህ ተሰብስበ ያለ ክፉ ሁሉ የተመጣ ኦሬዲ ማዱ የተባረከ ይሁን። እኔን ሁሉ ጮህ ደግሞ ቁርጠት ይዞ ስትቀመጥ ይሄ ራስን ከመሆን ጋር የተገናኘ አንድ ጊዜኛ ረጅም ሰዓት ይመስለኛል መርካቶ ስሰራ በነበረ ሰዓት ለረጅም ሰዓት ላይ ቆየንና የማድ ሰዓታችን አለፈ እና እንግድነት የጋበዝነው ወዳጃችን ነበርና ወደ 9 ሰዓት ይመስለኛል አካባቢ ደረሰ። እና አረባካቹ ሲለን ቆየ ሲለምነንና ትንሽ ስራው ጋፕ ሲያገኝ እንብላ ብለን ምሳት አዘዘ መጣ ከበብን እና ወዲ ያመስግን አለውና አባቶ የሚያደርጉት ነው ቁምና ይቀርበላችሁ ለሱ ወንጀላለ እስከ 9 ሰዓት ቆይቷልና አመስግን የሚያደርጉት ነው ቁም አለና አንዳንድ የገባ በቃ ራስን ስትሆን ያ ራስ ነው ግን ሰዎችን ይነካል ይለውጣል።
ካንተ አገልግሎት እና ህይወት ጋር ተያይዘው በጣም ብዙ ስላየው እና ያ በጣም አስደናቂ ነገር ነው። እንደው ሳገኘ ግን ሳላነሳም አላልፈው ነገር በተለይ ሚዲያ ላይ ስላለ ቴሌቪዥን ላይ ስላለ ስለምናይ ነውና ወላጅ አባቴ ይወድሃል ይከታተላልና ይሄ አንድ የምታደርጉት ነገር አለ ኮኔክት የሚባል ነገር ሰዎች ካንተ ጋር በቃል የሆነ ነገር ሲገናኝ ሰዎች ተነስተው ያስገባሉ ካውስት አንድ ግዜ አጣ አንዳንድ ግዜ አጠገበ ይመጣና በእጅ ተቀበላለ እና የኔ አባት ይው ተቀበለ ይለኛል እና ለሰዎች ትንሽ ግሪላ ምንድነው እስቲ እሱን አንሳ። ይሄ ከመስጠት ከመስዋዕት ጋር የተያያዘ አገራችን የተለመደ አይደለም። ባይዞ ወይ ብዙ ነገር አገራችን መንፈሳዊ ነገር ስንገባበት ነው ራይት እና ሮንግ ነው ምንለው ጠልቀን ስላላወቅን እንዲሁ በድፍን አዲስ ነገር ስለሚሆንብን ነው። ለምሳሌ ስለ መልአክ በጣም ማስተማር የጀመርኩት እኔ ነኝ። ከዛ በፊት ቸርቹ ሰምታ አጣቀም አራት አመት አሁን ኒርሊ አምስተኛ አመት እየመጣን ስለ መልአክ ያስተማርኩት እኔ ስለ ዘይት የሚያስተማርኩት በጣም አጠንክሬ እኔ ነኝ። ስለ ውሃ ያስተማርኩት ስለ ጨው ኮምፕሊትሊ ወደ እኔ ነው። ሳስተምር የማስተምረው ትምህርት እኔ መጠቀመውና ሌላ የሚጠቀመው በሌላ ጎን እኔ ስለሱ አገባኝም። እኔ ግን የተጠቀምኩት ባይብልን እንጠቀምበት። ለምሳሌ የኦርቶዶክስ እምነት ውስጥ ስንገባ በአፈር ይጠቀማሉ እምነት ሳክራሜንቶ ይባላል። የቴዎሎጂ ላይ ስትማረው ይሄ ሳክራሜንቶ የሚለው ሲስተም ከጉዝ ነገር ጋር በመገናኘት የሚፈጠር ነገሮች ስተት አይደሉ መጽሐፍ ቅዱሳዊ ናቸው። ኢየሱስ አፈር አርጎ ስለፈወሰ በዛ ነገር ውስጥ ማድረግ ነው። በውሃ በማድረጉ መናፍስት ምንም ሲወጣና እግዚአብሔርን እንዲህ ነው አትልትለው አትችልም አትሰጠውም። በእኛ በቃ እጃችን በመጫን ነው የምትለው ነው። ኢየሱስ እጅ መጫን ያስፈልገውም ይሆናል። ሂድና ታጠብ ይችላል ጥላ ይልፈውስ ይችላል። እንደው አንዳንድ ጊዜ ኦድ ነው ጨርቅ ወስዶ ያንተ ጨርቅ ነው ብሎ ሲፈውስ አጋንንትን ሲያስወጣው ሁሉ ታያለ። እኔ በጣም ከሚደንቀኝ ጨርቅ ቆርጬ ከራሴ ላይ በቃ መውለድ አለብን ሲሉ 11 ሰው በአንድ ጊዜ አርግዟል ጨርቁን ወስደው 11ዳቸውም ጣሊያን ሀገር ላይ አንዷ ሲወስድ እሷም ያገባችው ሰው አርጅቷል ብላ ነበር። እንደዚሁ ብቻ 11 ሰው ወለዱ። ጨርቁ የዳንኤል ነው ብሎ እግዚአብሔር ሲሰራ ካየ ምን አገባኝ? ልክ ይሄ የመንፈሳዊ ኮኔክሽን አሰራር ነው። ልክ እንደዛው ደግሞ በዚህ በስጦታ ላይ ደግሞ እግዚአብሔር ይሄዳል። በራሴም በህይወት የማይቻለው ዛሬ በቀለለ መልክ ብዙ ነገር እንድሰራ ከእግዚአብሔር ሰዎች ጋራ ኮኔክት አድርግ ብሎኝ አድርጌያለሁ። ለምሳሌ ክሬፍሎ ዶላር ዛሬ ብዙ ስናገር ሞገስ ያለውና ሰው በቀላሉ እንትን እንድል እግዚአብሔር በቀለለ መልክ እንዲሰራ ባንተ ይወጣል ብሎ 150 ምናምን ዶላር የሚሸጥ ሰዓት ማለት ተገስቶልኝ መጥቶ 150 ነው እንግዲህ 150 ሺህ ዶላር የሚያወጣ ሰዓት ነው። እኔ በህይወት አርጌ አላቀም እና ያንን ወስጄ ለክሬፍሎ ዶላር ሰሰጠው። you know the lord yesterday he show me አለ አይቻለሁ አንተን ይሄን አምጥተህ ስትሰጠኝ እና እግዚአብሔር እንዲበለው ብሎ ይነበረ i was waiting you ላለመስጠት ተሟሙቼ ነበር 150 ሺ ዶላር ነው የሚያወጣው ሰዓቱ። ይሄው ዛሬ ከዛ የተነሳ ሰዓት አላረግም ቫልዩ የሌለው ሰዓት አላረግም ብዬ ነገር አይመጥንም አመለ ከዛ ያንን ሰዓት እኔ ከዛ በቃ ያ ሰዓት ስጥ ብሎኝ ለሱ ስጠው ይነግራል ትንቢት አለኝ። ፓስተር ክሪስ እንደዚሁ አጋጣሚ ሆኖ ያለህን ንብረትን በሙሉ ስጠው ብሎኝ ፓስተር ክሪስ ጋር ሄጅ ልክስ ሰጠው የነገረን ከበጆች ሙታን ይነሳሉል። 3 ቀን አልቆየም ወደ ኢትዮጵያ ተመልሼ ሙታኖች ተነሱ። ከዛ ጊዜ ጀምሮ ሙታን ይነሳል። did you see ሲድክ እንትን ኮኔክት ያረጋል። ብዙ ሊነግሩክ ይችላሉ ምስክርነቶችን በቲቪም ልታይ ትችላለ። ሲድ እየተናገርኩ ይያለ ልክ እነሱን የሚነካ ቃል ስናገር ሲድ ይሰጣሉ።
ባይ ዘ ወይ ሲዱን እኔ አይደለም ወስደው ያው ቸርች ነው መሰራበት ወደው ማጣራቀሚያ ውስጥ ነው የሚገባው ግን በጄ ላይ ሲሰጡ ደስ ይላቸዋል ሰዎች ምንም ያው ሄደው እንደሚሰጡም ይታያል በጄ ላይ ሲሰጡ ግን they feel like የተለየ ነገር at the same time የእግዚአብሔርን ሰው ነካውትም ሊሆን ይችላል ግን ያ ስጦታቸው ግን purpose ምንድነው ሲባል የኮኔክት ያረጋሉ የስፒሪት ኮኔክት ያረጋሉ ሲድ በር ይከፍታል በሳሙኤልን بنመለከት ሳኦል የእግዚአብሔርን ሰው እንዴት ባዶ ጄና አይዋለው አለ ስለዚህ ሲድ ይዞ ሄደ ዘር ይዞ በጀላ ያለ ሃምባርና ምናምን አለ አለ እሱን ሰጠው ከዛም በኋላ ትንቢት ተናገረው ይላል ስለዚህ መጽሐፍ ቅዱስ ነው እንዲሁም ደግሞ አብርሃም እግዚአብሔር ጋር ሲመጣ መስዋዕት አቀረበ ይላል መስዋዕት እንደማቀረብ ነው ብለን بنወስደው መልካም ነው ስለዚህ በዚህ ሴንስ ነው ዋናው ፐርፐዙ ምንድነው ምናልባት አንዳንድ ሰዎች ይሄን ግር የሚላቸው ምንድነው የሆነ የእግዚአብሔርን ቃል የመግዛት ወይም ይሄ በዋጋ የማግኘት ስሜት no you don't have to be ማለት እቺ ከማጣት የሚነሳ አስተሳሰብ ነው ለምን ሌላው ዓለም ላይ ነው except እኛ ሀገር ላይ ነው by the way እኛ ሀገር በጣም ሩቅ ነን I'm sorry to say it again በጣም መንፈሳዊ ነገር ሩቅ ነን ለምሳሌ እኛ ሀገር ፓስተር የሚባለው ሲያሜ በመጣ ጊዜ እኮ ምን እንደተፈጠረ በእኛ አድሜ እኮ ነው እናቃለን እኮ ወንጌላዊ ተባለ ተብሉት ቸርች ሲደባደቡ እናቃለን ራሱን እንዴት ወንጌላዊ ይላል ወይም ቸርች እንዴት ወንጌላዊ ትላለች ያሳየና ተብሎ ቸርች ሲከፈል እናቃለን በእኛ አድሜ እኮ ነው ምናወራ ዛሬ ወንጌላዊ ናስብ ፓስተር የመጣ ጊዜ ምን እንደተፈጠረ እናቃለን ሐዋርያና ነቢ ከተባለ ማ ነገር ምን እንደተፈጠረ የ10 አመት ኮዶ አላ መዞር ነው እና ምን ማለት እንደሆነ እድገታችን በጣም ብዙ እንደ ፖለቲካ ነው በቃ ተዋይተን አጽድቀን ነው ስለዚህ እኛው ፓርት ትንሽ ይከብዳል የሲስተማችን ነው እና ይሄንንም በዚህኛው ሳይድ ነው እንግዲህ በሁለት ተከታታይ ሳምንታት በጣም ጠቃሚ ሐሳቦች አንስተናል በሐሳብም እንዲሁም ደግሞ ካንተ ከህይወት ልምድምና ሰዎች ብዙ እንደሚጠቀሙ ተስፋ አረጋለሁ ምትለን ነገር ካለ ድል አንተ ልስጥና ጥያቄ ስለጨረስኩኝ በርግጥ ስለ ኪያሾ በጣም ሁለት ሶስት ጊዜ አይቻለሁ እግዚአብሔር ይባርክ ስለምታደርገው ነገር ሞር ፎከስ አድርገ ደግሞ አሁን ስለ አንድ ሐሳብ የሚል መጽሐፍ ማውጣታልና አውሽ ይሄንን ነገር ብታሰፋውና ምድራችን በጣም የተያዘችው መንፈሳዊ ጦት ሳይሆን የሐሳብ ጦት ነው በዚህ ነገር ላይ ገፍተ ከዚህም የተሻሉ መጽሐፍቶች ያወጣ ብደርሰን ደስ ይለኛል ትውልድ ሁሉ ጊዜ የሚጠብቀው ነገር ምንድነው የተሻለን ነው የተሻለን ለማግኘት ደግሞ የተሻለ ሐሳብ መምጣት አለበት ኢቨን ያው ህይወት አሁን በፖለቲካም ስንመጣ የምንናገረው የተሻለ ሐሳብ ያለው ይንገስ አይደለ እንግዲህ የተሻለ ነገር ይዘህልናና ትውልዳችንን ድረስ ስለጋበዝከኝ በሾክ ላይ ራስን ሰጠከም ስላለ ህዝብንም ለጠቀም ስላለ ከልቤ አመሰግናል ስቴዩር ብለሰ በጣም አመሰግናለሁ አፖስትል ስትከታተሉ የቆያችሁት ኪያሾ ነው ከሐዋርያው ዳኒ ጋር በሁለት ተከታታይ ሳምንታት ያረግነው ቆይታ ይሄንን ይመስል ነበር ብዙ እንደተጠቀማችሁ ብዙ እንደታነጻችሁበት እምነት እንዳገኛችሁ በጣም ተስፋ አደርጋለሁ ሳምንት ከሌላ እንግዳ ጋር ነው የምንገናኘው ያለፉ ፕሮግራሞቻችንን ለመከታተል ስክሪኑ ላይ ያለውን የዩቲዩብ አድራሻ ልትጠቀሙ ትችላላችሁ ምክራችሁ ሰለታችሁ ድጋፋችሁ አይለ አዝጋችን ማቀርብላችሁ አብይ ታደገልኝ ከአዲስ አበባ እስከ ሳምንት መልካም ሳምንት